ኦሪት ዘጸአት። ይህ መጽሐፍ በዚህ ስም የተጠራው የእስራኤል ልጆች ከምድረ ግብፅ የመውጣታቸውን ታሪክ ስለሚናገር ነው። በአርባ ምዕራፎች የተከፈለ ሆኖ ብዙ ጉዳዮች አሉበት። በአጠቃላይ መልኩ ግን በአራት ዋና ዋና ክፍሎች ይከፈላል። የመጀመሪያ ክፍል ከምዕራፍ አንድ እስከ ምዕራፍ አራት ድረስ ሲሆን የፈርዖንና የግብፅ ሕዝብ ጭቆና የጠነከረበት ቢሆንም እንኳ ከዮሴፍ ሞት ጀምሮ እስከ ሙሴ ልደት ድረስ የእስራኤል ሕዝብ በሚያስገርም ሁናቴ በቁጥር መብዛቱ፣ የሙሴ በልዕልቲቱ አማካይነት በቤተ መንግሥት ማደግ፣ ለወገኖቹ በማገዝ አንዱን ግብፃዊ ከገደለ በኋላ ወደ ምድያም መሸሹ፣ እዚያም ሚስት አግብቶና ልጆችን ወልዶ ለብዙ ጊዜ መቆየቱና በመጨረሻም ወደ ግብፅ ተመልሶ ወገኖቹን ከባርነት ነፃ እንዲያወጣ በእግዚአብሔር የመጠራቱን ታሪክ የሚያወሳ ነው። ሁለተኛው ክፍል ከምዕራፍ 5 እስከ 11 ሲሆን የሙሴና የአሮን በፈርዖን ፊት ቆመው የእስራኤል ልጆች በምድረ በዳ እግዚአብሔርን ለማምለክ ከግብፅ የመውጣት ፈቃድ ይሰጣቸው ዘንድ መጠየቃቸው። ይህን በመጠየቃቸው በእስራኤል ልጆች ላይ የበለጠ ጭቆና መደረጉ፣ በፈርዖን እምቢተኛነት ምክንያት በግብፅ ሕዝብ ላይ ስለደረሱት 10 ተከታታይ መቅሰፍቶች የሚያወሳ ነው። ሦስተኛው ክፍል ከምዕራፍ 12 እስከ 15 ሲሆን በዚህ ክፍል ከመጨረሻው በግብፃውያን ላይ ከደረሰ ከበኩር ልጆች ሞት በኋላ ግብፃውያን እስራኤላውያንን እንዲወጡላቸው እንዳስቸኮሏቸው፣ የእስራኤል ልጆች የጠየቋቸውን ወርቅና ልብስ ሁሉ እንደሰጣቸውና ከግብፅ እንደወጡ፣ በኋላ ግን ግብጾች እንደገና ሐሳባቸውን በመለወጥ እስራኤላውያንን እንደተከተሏቸውና እግዚአብሔር ግን ቀይ ባሕርን ለሁለት በመክፈል የእስራኤል ልጆች እንዲሻገሩ ካደረገ በኋላ ይከታተሏቸው የነበሩትን ግብጾችን በውሃው ውስጥ ሰጥመው እንዲሞቱ ማድረጉና እንዲሁም በዚሁ ክፍል ሙሴና የእስራኤል ልጆች ምስጋናና መዝሙር መዘመራቸው ተገልጿል። አራተኛው ክፍል ከምዕራፍ 16 እስከ 40 ድረስ ሲሆን በዚህ ክፍል በሲና ተራራ ላይ እግዚአብሔር ለሙሴ 10 ትእዛዛት የተጻፉበት ጽላት መስጠቱ እንዲሁም የዓለማዊና የመንፈሳዊ መተዳደሪያ ደንቦች መሰጠታቸው፣ የእግዚአብሔርን ሕግጋት ለመቀበል ሙሴ ወደ ሲና ተራራ ላይ ወጥቶ በነበረ ጊዜ የእስራኤል ልጆች ጣዖት በማምለክ እግዚአብሔርን ማስቆጣታቸው ተገልጿል። እንዲሁም ከሰማይ መና እንደዘነበላቸው ተነግሯል። በትንቢትነት ወይም በምሳሌነት ከተነገሩ ጉዳዮች መካከል ሀ ቁጥቋጦው በእሳት ተያይዞ ሳለ ምንም አለመቃጠሉን ሙሴ ተመለከተና ይህ እንዴት አስገራሚ ሁኔታ ነው! ቁጥቋጦውስ እንዴት አይቃጠልም? አለ። ዘጸአት ምዕራፍ 3 ቁጥር 2 እስከ 3 ቅዱስ ኤፍሬም እመቤታችንን ባመሰገነበት ድርሳኑ ድንግል ማርያም በኮሬብ ተራራ ላይ እሳት እየነደደ ሳለ እሳቱ ሳያቃጥላት ሙሴ ባያት ቁጥቋጦ ትመሰላለች ብሏል። ጌታችንን በመውለዷ ማኅተመ ድንግልናዋ አለመለወጡን ሲያመለክት ነው። ውዳሴ ማርያም የማክሰኞና የሐሙስን ይመለከቷል። ለ ሙሴ ወገኖቹን ከግብፅ ሕዝብ ጭቆና ነፃ ሊያወጣቸው ኃላፊነትን እንደወሰደ ጌታችን ምዕመናንን ከሰይጣን ተገዥነት ነፃ አውጥቷል። ዘጸአት ምዕራፍ 7 ቁጥር 6 ሮም ምዕራፍ 4 ቁጥር 24 እስከ 25 ኤፌሶን ምዕራፍ 2 ቁጥር 3 እስከ 18 ሀ ሙሴ ወገኖቹን በቀይ ባሕር መካከል አሳልፎ ከመስጠም ማዳኑ በጥምቀት አማካይነት ከኃጢአት ነፃ እንደምንወጣ ምሳሌነት አለው። ዘጸአት ምዕራፍ 14 ቁጥር 21 እስከ 25 የሐዋርያት ሥራ ምዕራፍ 22 ቁጥር 16 መ ሙሴ የእስራኤልን ሕዝብ አለቆች ሁሉ ጠርቶ እንዲህ አላቸው፣ ቤተሰባችሁ ሁሉ የፋሲካን በዓል እንዲያከብር ከእናንተ እያንዳንዱ የበግ ወይም የፍየል ጠቦት መርጦ ይረድ። ዘጸአት ምዕራፍ 12 ቁጥር 21 ሐዋርያው ቅዱስ ጳውሎስ የፋሲካው በግ በክርስቶስ የተተካ መሆኑን ሲያመለክት አሁን እንደሆናችሁ ሁሉ እርሾ እንደሌለበት እንደ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ፣ ምክንያቱም የፋሲካችን በግ የሆነው ክርስቶስ ስለ እኛ ተሰውቷል ብሏል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እንዲሁም ሐዋርያው ቅዱስ ጴጥሮስ እንዲህ ብሏል፣
እንደምታውቁት እናንተ የተዋጃችሁት ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚጠፋ ነገር በብር ወይም በወርቅ አይደለም። እናንተ የተዋጃችሁት ነውር እንደሌለው ንጹሕ በግ በሆነው በክርስቶስ ክቡር ደም ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 19 ሰ እነሆ እኔ በሲና ተራራ በዓለት ላይ በፊትህ ቆማለሁ። አንተም ዓለቱን ምታው፣ ሕዝቡም የሚጠጡት ውሃ ከውስጡ ይፈልቃል። ሙሴም በእስራኤል አለቆች ፊት እንደዚሁ አደረገ። ዘጸአት ምዕራፍ 17 ቁጥር 6 ዓለቱ የክርስቶስ ምሳሌ እንደሆነ የሚገልጠውን የቅዱስ ጳውሎስን አባባል ቀጥለን እንመልከት። ወንድሞች ሆይ አባቶቻችን ደመና ከበላያቸው ሆኖ ይመራቸው እንደነበረና ሁሉም ቀይ ባህርን እንደተሻገሩ ላስታውሳችሁ እወዳለሁ። የሙሴ ተባባሪዎች ለመሆንም በዚህ ደመናና በዚህ ባህር ተጠመቁ። ሁሉም አንድ አይነት መንፈሳዊ ምግብ ተመገቡ። ሁሉም አንድ አይነት መንፈሳዊ መጠጥን ጠጡ። የጠጡትም ይከተላቸው ከነበረው ከዚያ ከመንፈሳዊ ዓለት ነበር። ያም ዓለት ራሱ ክርስቶስ ነበር። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 4 ረ ከግራር እንጨት የተሠራ አንድ ሳጥን ታቦት አድርገው ይስሩ። ውስጡንም ውጪውንም በንጹሕ ወርቅ ለብጠው ሁለቱን የድንጋይ ጽላቶች በታቦቱ ውስጥ አኑራቸው። ዘጸአት ምዕራፍ 25 ቁጥር 10 11 21 ይህም ማለት ቃለ እግዚአብሔር ኢየሱስ ክርስቶስ በታቦት በተመሰለችው በእመቤታችን ማኅፀን ውስጥ ለዘጠኝ ወር ከአምስት ቀን መወሰኑን የሚያመለክት ነው። በወርቅ መለበጡ የእመቤታችንን ክብር ንጽሕናና ቅድስና ያመለክታል። ጥያቄዎችና መልሶቻቸው 34 በኦሪት ዘጸአት ምዕራፍ 2 ቁጥር 12 ላይ እንደሚነበበው ሙሴ ለአንድ እስራኤላዊ በማገዝ አንዱን ግብፃዊ የገደለው መሆኑ ተነግሯል። አይሁድም ሆኑ ክርስቲያኖች ሙሴን የሚያውቁት በነቢያት አለቃነቱ ወይም በነቢያት ቀዳሚነቱ ነው። እንደዚህ ያለው ነፍሰ ገዳይ እንዴት ይህን የመሰለ ሃይማኖታዊ የሹመት ደረጃ ሊኖረው ተገባ ተብሎ ይጠየቅ ይሆናል። በሐዋርያት ሥራ ምዕራፍ 7 ቁጥር 20 እስከ 40 ቀዳሜ ሰማዕት እስጢፋኖስ ለአይሁድ ስለ ሙሴ ገለጻ ባደረገበት ንግግሩ ዘርዝሮ እንዳስረዳው በልዕልቲቱ በፈርዖን ልጅ ተወስዶ ካሳደገችው በኋላ የግብጾችን ጥበብ ሁሉ በመማር ያደገ ሆኖ ፍርድ የመስጠትና ወንጀለኛን የመቅጣት መብትና ልምድ የነበረው መሆኑን ያመለክታል። ከዚያም በላይ ያን ግብጻዊ በገደለ ጊዜ ሙሴ የነበረውን እምነት እስጢፋኖስ ሲያመለክት፣ ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉም ብሏል። የሐዋርያት ሥራ ምዕራፍ 7 ቁጥር 25 ግብፃዊውን የገደለው በእስራኤላዊው ላይ ግፍ ሲሠራ አይቶት ግፈኛውን ለመበቀል ብሎ ነው እንጂ በተፈጥሮው ነፍሰ ገዳይ ስለነበር አይደለም። እንዲያውም በኦሪት ዘኍልቍ ምዕራፍ 12 ቁጥር 3 ላይ በምድር ካሉ ሰዎች ሁሉ ሙሴ እጅግ ትሑት ሰው እንደነበረ ተገልጿል። እንዲሁም በዚሁ ምዕራፍ በቁጥር 7 እና 8 ላይ እግዚአብሔር በአሮንና በማርያም ላይ በተቆጣ ጊዜ ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው፣ እኔ አፍ ለአፍ በግልጽ አናግረዋለሁ፣ በምሳሌም አይደለም፣ የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም? በማለት አምላክ ራሱ የመሰከረለት ሰው ነው። እንደዚህ ተደርጎ በእግዚአብሔር የተመሰገነው ሙሴ ግብፃዊውን የገደለው በነበረው የሕግ አዋቂነትና ሥልጣን ወንጀለኛውን ለመቅጣት ብሎ ነው እንጂ በተፈጥሮው ነፍሰ ገዳይ ሆኖ አይደለም። ሙሴ ምን ያህል ለሰው አዛኝ እንደነበረና ከራሱ ይልቅ ለእስራኤላውያን ወንድሞቹ ደህንነት አሳቢ እንደነበረ የሚያመለክተውን በዘጸአት ምዕራፍ 32 ቁጥር 7 እስከ 14 ይመለከቷል። እግዚአብሔር የእስራኤልን ልጆች ሁሉ አጥፍቶ እርሱንና ተወላጆቹን ግን ታላቅ ሕዝብ እንደሚያደርጋቸው ለሙሴ በገለጠለት ጊዜ ለእስራኤል ልጆች ማለደ እንጂ የራሱ ጥቅም አላጓጓውም።
እግዚአብሔርም የእርሱን ምልጃ ተቀብሎ ለእስራኤል ሕዝብ ምሕረት አደረገላቸው። እግዚአብሔር ጥፋተኞችን ለመቅጣት በልዩ ልዩ መንገድ ይጠቀማል። በመሆኑም በኦሪት ዘጸአት ምዕራፍ 12 ቁጥር 29 ላይ እንደተገለጸው በእግዚአብሔር ፈቃድና በሙሴ ተአምር ማድረግ አማካይነት የግብፅ በኩር ሁሉ እንዲሞት ተደርጓል። ይህን አባባል የሚያጠናክረው ሌላው ምሳሌ ደግሞ በኦሪት ዘኍልቍ ምዕራፍ 25 ላይ እንደተገለጸው ከጣዖት አምላኪዎች ወገን የነበረችውን አንዲት ምድያማዊት ሴት ወደ እስራኤል ማኅበር ወደ ድንኳን ይዟት የገባውን አንድ እስራኤላዊ ሰውና ሴቲቱን የአሮን የልጅ ልጅ ማለት የአልዓዛር ልጅ ፊንሐስ ስለገደላቸው እግዚአብሔር ለሙሴ የሰጠው መግለጫ ነው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ በቅንዓቴ በመካከላቸው ቀንቷልና ቁጣዬን ከእስራኤል ልጆች መለሰ፣ እኔም የእስራኤልን ልጆች በቅንዓቴ አላጠፋሁም። ስለዚህ እነሆ የሰላሜን ቃል በኪዳኔ እሰጠዋለሁ፣ ለአምላኩም ቀንቷል፣ የእስራኤልም ልጆች አስተስርዮአልና ለእርሱ ከእርሱም በኋላ ለዘሩ ለዘላለም የክህነት ቃል ኪዳን ይሆንለታል። ዘኍልቍ ምዕራፍ 25 ቁጥር 10 እስከ 13። በዚሁም አይነት ሙሴ ግብፃዊውን ከገደለ በኋላ ለእግዚአብሔር ቅርብ ለመሆንና ለእስራኤልም ሕዝብ መሪ ለመሆን በቃ እንጂ ግብፃዊውን በመግደሉ መቼም ቢሆን የተወቀሰበት ጊዜ የለምና ሙሴ ነፍሰ ገዳይ ነው ከሚለው አስተሳሰብ መቆጠብ ይኖርብናል። 35 በኦሪት ዘጸአት ምዕራፍ 3 ቁጥር 21 እስከ 22 ላይ በግብፃውያን ፊት ለዚህ ሕዝብ ሞገስን እሰጣለሁ፣ እንዲህም ይሆናል፣ በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን እያንዳንዲቱ ሴት ከጎረቤቷ በቤትም ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስም ትለምናለች። በወንዶችና በሴቶች ልጆቻችሁ ላይ ታደርጉታላችሁ፣ ግብፃውያንን ትበዘብዛላችሁ ያለ ሲሆን በምዕራፍ 20 ቁጥር 17 ደግሞ የጎረቤትህን ቤት አትመኝ፣ የጎረቤትህን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከጎረቤትህ ገንዘብ ሁሉ ማንኛውንም አትመኝ ተብሎ ከታዘዘው ትእዛዝ ጋር ተቃራኒ ይመስለን ይሆናል። አንዳንዷ እስራኤላዊት ሴት ከጎረቤቷ ብርን፣ ወርቅን፣ ልብስን መጠየቋ ከአስሩ የእግዚአብሔር ትእዛዞች አንዱን እንደ ማፍረስ ሆኖ መቆጠር የለበትም። ከሁሉ አስቀድሞ መታወቅ ያለበት ጉዳይ የእስራኤል ሴቶች የብርና የወርቅ ዕቃ እንዲሁም ልብስ እንዲጠይቁ ያዘዛቸው የትእዛዛቱና የሕግጋቱ ባለቤት ልዑል እግዚአብሔር መሆኑ ነው። የሕግጋቱ ሁሉ ባለቤት እርሱ እንደመሆኑ እርሱ በፈቀደውና እርሱ ብቻ ትክክለኛነቱን በሚያውቀው መንገድ ትእዛዛቱን የሚያስተላልፍባቸው ወቅቶች አሉ። እኛ ውሱኖች እንደመሆናችን ውሱንነት የሌለውን የፈጣሪን ትእዛዝ ከመቀበል አልፈን አወዛጋቢ ጥያቄ ማቅረብ የለብንም። እግዚአብሔር ደግሞ ለተጨቋኞች ትክክለኛ ፍርዱን የሚሰጥ መሆኑን መርሳት የለብንም። ግብጾች እስራኤላውያንን ለብዙ ዓመቶች እያስጨነቁ ሲያሰሯቸው የኖሩት ምንም ደመወዝ ሳይከፍሏቸው ነበር። የእግዚአብሔር ትእዛዝ ግን የሚለው እንዲህ ነው፣ ድሃና ችግረኛ የሆነውን ምንደኛ ከወንድሞችህ ወይም በምድርህ በአገርህ ደጅ ውስጥ ከሚቀመጡት መጻተኞች ቢሆን አታስጨንቀው። ድሃ ነውና ነፍሱም ጠንክራ ትፈልገዋለችና ወደ እግዚአብሔር እንዳይጮህብህ ኃጢአትም እንዳይሆንብህ ደመወዙን ፀሐይ ሳይገባ በቀኑ ስጠው። ዘዳግም ምዕራፍ 24 ቁጥር 14 እስከ 15። ስለዚህ ከጎረቤቶቻቸው አስገድደው ሳይሆን ለምነው የወሰዱት ብዙ ወርቅና ልብስ በሕይወት ዘመናቸው ሁሉ ከለፉበት የድካማቸው ዋጋ ከፊሉ ነው እንጂ ተገቢ ዋጋቸውን እንኳን ያላገኙ መሆናቸው ታውቆ የራሳቸው ያልሆነውን ንብረት ተመኝተው በመውሰድ ከአስሩ የእግዚአብሔር ትእዛዞች አንዱን እንዳፈረሱ ሆኖ መቆጠር የለበትም። በሌላ በኩል ደግሞ ወደፊት የሚፈጸመው ማንኛውም ሁናቴ ከእግዚአብሔር ፈቃድና ከእርሱ ቁጥጥር ውጭ የማይደርስ በመሆኑና ሁሉም ነገር በእርሱ ዘንድ አስቀድሞ የሚታወቅ በመሆኑ እግዚአብሔር በኦሪት ዘፍጥረት ምዕራፍ 15 ቁጥር 14 ላይ በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ፣
ከዚያም በኋላ በብዙ ሀብት ይወጣሉ በማለት ቀደም ብሎ ለአብርሃም ገልጾለታል። ይህ ኩናቴ የሰው ልጅ የሰንበት ጌታ ነው ከሚለው የመድኃኒታችን ማረጋገጫ ጋር ተመሳሳይነት አለው። በዚህም መሰረት እስራኤሎች ከግብጾች ለምነው የወሰዱት ንብረት ከአስሩ ትእዛዞች አንዱን እንዳፈረሱ ተደርጎ መታሰብ የለበትም። 36 በኦሪት ዘጸአት ምዕራፍ 4 ቁጥር 21 ላይ እግዚአብሔር የፈርዖንን ልብ እንዳጸናው የተናገረ ሲሆን በምዕራፍ 8 ቁጥር 15 ደግሞ ፈርዖን የራሱ ልብን እንዳጸና በመገለጹ ሁለቱ አባባሎች ተቃራኒዎች ይመስሉን ይሆናል። ፈጣሪያችን ሥርዓተ አልባ አምላክ አይደለም እንጂ እርሱ ምንም የሚሳነው ነገር እንደሌለ መታወቅ አለበት። ትክክለኛ ዳኛ በመሆኑ ለሰው ልጅ ሙሉ የፈቃድ ነፃነትን ከሰጠውና ጠቃሚና ጎጂ ሁኔታዎችን ለይቶ ካመለከተው በኋላ ሰውን ለዝንባሌውና ለፍላጎቱ ይተወዋል እንጂ ያልፈለገውን አድራጎት እንዲያደርግ አያስገድደውም። በዚህም መሰረት ወደ ፈርዖን ሙሴንና አሮንን ልኮ ትእዛዛቱን ከታምራትና ከምልክት ጋር እንዲያስተምሩ ከማድረጉ በቀር የፈርዖን ልበደንዳናነት እንዲለወጥ አላደረገም። እርሱ ከፈቀደ የፈርዖንን አስተሳሰብ ለመለወጥ የሚችል ሆኖ ሳለ ይህን ባለማድረጉ የፈርዖንን ልብ አጸና ተባለ። እግዚአብሔር መቼም ቢሆን በቅዱሳት መጻሕፍትና በመምህራን አማካኝነት ሕግጋቱን ከማቅረብ በቀር ማንንም ሰው የማያስገድድ መሆኑን ለመረዳት የሚከተሉትን ሁለት ጥቅሶች እንመልከት። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላደመጠኝም። እንደ ልባቸውም ሥራ ተውኋቸው፣ በልባቸውም አሳብ ሄዱ። መዝሙር 81 ቁጥር 11 እስከ 12 ስለዚህ እርስ በርሳቸው አሳፋሪ ድርጊቶችን እንዲፈጽሙ እግዚአብሔር ርኩሰት ለሞላበት ለክፉ ምኞታቸው ተገዢዎች እንዲሆኑ ተዋቸው። ሮም ምዕራፍ 11 ቁጥር 24 ሰው ሁሉ ንስሐ ገብቶ እንዲድን እንጂ ማንም እንዳይጠፋ የእግዚአብሔር ፈቃድ መሆኑ በመጀመሪያ ወደ ጢሞቴዎስ በተላከው በሐዋርያው በቅዱስ ጳውሎስ መልእክት ምዕራፍ 2 ቁጥር 4 እና በሁለተኛው በሐዋርያው በቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 9 ላይ የተገለጠ ቢሆንም ጠቃሚና ጎጂ የሆነውን ነገር ለይቶ ለሚያውቀው ለሰው ልጅ የጽድቅና የኩነኔ መንገዶች ተዘጋጅተውለት እርሱ የመረጠውን መንገድ ይከተል ዘንድ ነፃ ፈቃድ የሰጠው መሆኑ በኦሪት ዘዳግም ምዕራፍ 30 ቁጥር 19 እና በመጽሐፈ ሲራክ ምዕራፍ 15 ቁጥር 11 እስከ 17 ተዘርዝሮ ይገኛል። ስለዚህ እግዚአብሔር የፈርዖንን ልበደንዳናነት አስቀድሞ ያወቀው ቢሆንም ልቡን እንዳያጸና ባለማድረግና ለሰው ሁሉ የሰጠውን የፈቃድ ነፃነት ስለፈቀደለት የፈርዖንን ልብ አጸና ተባለ እንጂ ለፈርዖን ግትርነት እግዚአብሔር ምክንያት ሆነ ማለት አይደለም። 37 በኦሪት ዘጸአት ምዕራፍ 9 ቁጥር 6 ላይ የግብፅ ከብት ሁሉ ሞተ ካለ በኋላ በቁጥር 20 ደግሞ ከፈርዖንም ባሪያዎች የእግዚአብሔርን ቃል የፈራ ባሪያዎቹንና ከብቶቹን አሸሸ የሚል በመሆኑ ሁለቱ ጥቅሶች ተቃራኒዎች ይመስሉ ይሆናል። በዚህ ገለጻ ከብት ሁሉ ሞተ የሚለው ልባቸውን ስላጸኑት ግብጾች ማለት ነው እንጂ ፈሪሃ እግዚአብሔር ያላቸውንማ እግዚአብሔር እንደሚጠብቃቸው የታወቀ ነው። ለምሳሌ በኢያሪኮ ግንብ ውስጥ ትኖር የነበረችው ረአብ የተባለችው ሴተኛ አዳሪ በእግዚአብሔር ኃይል እስራኤል የኢያሪኮን ከተማ እንደሚይዙ አምና የእስራኤልን ሰላዮች በመሸሸጓ ከቤተሰቧ ጋር ለመዳን ችላለች። ኢያሱ ምዕራፍ 2 ቁጥር 1 እስከ 21 ምዕራፍ 6 ቁጥር 17 እስከ 25 ዕብራውያን ምዕራፍ 2 ቁጥር 25 ያዕቆብ ምዕራፍ 2 ቁጥር 25 በዚሁም አይነት ከግብፃውያኑ መካከል የእግዚአብሔርን ቃል በመፍራት ባሪያዎቻቸውንና ከብቶቻቸውን ያሸሹት ሊድኑላቸው ችለዋል ማለት ነው። 38 በኦሪት ዘጸአት ምዕራፍ 13 ቁጥር 13 ላይ ከአህያ የተወለደውን በኩር የበግ ጠቦት በመተካት ከእግዚአብሔር እጅ ተዋጁታላችሁ፣ አህያውን ለመዋጀት ካልፈለጋችሁ ግን አንገቱን ስበሩት ማለቱ ለምንድን ነው? በዚህ አድራጎትስ ምን አይነት አምልኮተ እግዚአብሔር ይከናወናል ተብሎ ይጠየቅ ይሆናል።
ቀደም ተብሎ በምዕራፍ 11 ቁጥር 5 ላይ በተላለፈው በእግዚአብሔር ፍርድ መሰረት በግብጽ ምድር ከሰውና ከእንስሳ በኩር የሆነ ሁሉ እንዲሞት መደረጉ ይታወሳል። ይህንኑ መነሻ በማድረግ በዚሁ መጽሐፍ በምዕራፍ 13 ቁጥር 12 እና 13 ላይ ከእስራኤል ወገን የበኩር ልጅ ሁሉ በገንዘብ ይዋጃል፣ ንጹሕ እንስሳ የሆነ እንደሆነ ለመሥዋዕትነት ይቀርባል። እርሱም ለሌዊ ልጆች ከእግዚአብሔር የተሰጠ መሆኑን በኦሪት ዘኍልቍ ምዕራፍ 18 ቁጥር 17 እስከ 18 እና በኦሪት ዘዳግም ምዕራፍ 19 ቁጥር 19 እስከ 20 ተገልጧል። ንጹሕ ያልሆነውን እንስሳ ግን ለመሥዋዕትነት ንጹሕ በሆነ እንስሳ እንዲዋጅ ታዝዟል። አሁን እንግዲህ ከሰው ወገን በኩር የሆነ ሁሉ በገንዘብ እንዲዋጅ፣ ለመሥዋዕትነት ንጹሕ የሆነ እንስሳ እንዲሰጥ፣ ንጹሕ ያልሆነው እንስሳ ደግሞ ንጹሕ በሆነ እንስሳ እንዲዋጅ የእግዚአብሔር ትእዛዝ ነው ተብሏል። ይህ ትእዛዝ የእግዚአብሔር ትእዛዝ በመሆኑ ያለምንም አማራጭ መፈጸም ያለበት ጉዳይ ነው። በዚሁ በኦሪት ዘጸአት ምዕራፍ 13 ቁጥር 2 ላይ እንደተገለጸው ከእስራኤል ሕዝብም ሆነ ከእንስሳቱ በኩር ሆኖ የተወለደ ሁሉ የእግዚአብሔር ነው ተብሏል። በዚህ መሠረት በኩር ሆኖ የተወለደውን የሚዋጀውን መዋጀትና የሚሰጠውን ደግሞ መስጠት እንጂ ያለበለዚያ ግን የራስ ያልሆነውን ለራስ እንደማስቀረት ይቆጠራል። ይህም በመሆኑ ቀደም ተብሎ በኦሪት ዘጸአት ምዕራፍ 13 ቁጥር 13 ላይ የተጠቀሰው ጥቅስ የሚያመለክተው የአህያው ባለቤት የራሱ ያልሆነውን የአህያ በኩር የራሱ ንብረት አድርጎ ማኖር ኃጢአት እንዳይሆንበት ያንን አህያ እንዲገድለው ታዝዟል። ይህም ትእዛዝ ሕግ አፍራሽነት እንዳይኖር ፍቱን የሆነ መከላከያ ነው። የሰው ልጅ የፈለገውን መንገድ እንዲከተል እግዚአብሔር ሙሉ ነጻነት የሰጠው ቢሆንም እንኳ እግዚአብሔር ግን ማንም እንዲጠፋ ስለማይፈቅድ ለሰው ልጆች የተለያዩ ዘዴዎችን ያመቻችላቸዋል። በስስታምነት የእግዚአብሔርን ድርሻ ለራሱ ማስቀረት ከጀመረ የሌላ ፍጡር ጓደኛውንም ንብረት የመስረቅ፣ የመዝረፍ ወይም የመቀማት ዝንባሌ የማይከተልበት ምክንያት አይኖርም። ስለዚህ ዓይኑ ሳስቶበት የእግዚአብሔር ድርሻ የሆነውን በኩር በማስቀረት ልማድ ሆኖበት ለሌላ ተመሳሳይ ኃጢአት ከመዳረግ ይልቅ ያን ዓይኑ የሳሳበትን አህያ እንዲገድል ታዘዘ እንጂ የአህያው ግድያ ለማንኛውም ለሌላ ጉዳይ የሚያገለግል ሆኖ አይደለም። በሌላ በኩል ደግሞ ያ አህያው በኩር የወለደችለት ሰው ሌላ ንጹሕ እንስሳ የሌለው ሆኖ የሚዋጅበት በማጣት የሚቸገር ከሆነ ያንን በመግደል ብቻ ቀላል መፍትሄ እንዲሆንለት እግዚአብሔር ያመቻቸለት ዘዴ ነው። 39 በኦሪት ዘጸአት ምዕራፍ 16 ቁጥር 35 ላይ የእስራኤል ልጆች ወደሚኖሩበት ምድር እስኪመጡ ድረስ 40 ዓመት መና በሉ፣ ወደ ከነዓን ምድር ድንበር እስኪወጡ ድረስ መና በሉ ካለ በኋላ በመጽሐፈ ኢያሱ ምዕራፍ 5 ቁጥር 1 እስከ 12 በሚነበበው ቃል እግዚአብሔር ደግሞ መናው የቆመው እስራኤላውያን ዮርዳኖስን ከተሻገሩ በኋላ መሆኑ ተገልጧል። ኦሪት ዘጸአትን የጻፈው ሙሴ መሆኑ የሚታመን ሲሆን እርሱም የሞተው እስራኤላውያን ዮርዳኖስን ከመሻገራቸው በፊት ነው። ይህ እንዲህ ከሆነ እንዴት አድርጎ ነው መናው የሚቆምበትን ጊዜ አውቆ አስቀድሞ የጻፈው? ወይስ ደግሞ መጽሐፉን የጻፈው ሙሴ ሳይሆን ከእርሱ በኋላ የተነሳ ሰው ነው ወይ ተብሎ ይጠየቅ ይሆናል። ለዚህ ጥያቄ ከሁለት አማራጭ መልሶች አንዱ ወይም ሁለቱ መልሶች ሊሆኑ የሚችሉት የሚከተሉት ሁለት ትርጓሜዎች ናቸው። ሙሴ የጻፋቸው ጽሑፎች ሁሉ የሚገልጹት በጊዜው የተደረጉትንና በዓይኑ ያያቸውን ሁናቴዎች ብቻ ሳይሆን ከእርሱ በፊትና ከእርሱ በኋላም የተደረጉትንና የሚደረጉትንም ድርጊቶች የሚያጠቃልል ነው። ለምሳሌ ከዘመነ ፍጥረት ጀምሮ እርሱ እስከተነሳበት ዘመን ድረስ የነበረውን ሁናቴ የጻፈው የእግዚአብሔር መንፈስ ስለገለጠለት ነው እንጂ እርሱ ከዘመነ ፍጥረት ጀምሮ የነበረ ሰው ሆኖ አይደለም። በዚህም አይነት ለእስራኤል ልጆች መና የሚወርድላቸው ወደ ምድረ ከነዓን እስኪደርሱ ድረስ ብቻ ነው ብሎ የእግዚአብሔር መንፈስ በገለጠለት መሠረት በትንቢት መልክ ተናገረው። ሁለተኛው ትርጓሜ ደግሞ በመጽሐፈ ኢያሱ ምዕራፍ 13 ቁጥር 8 እና 29 ላይ ለሮቤል ለጋድና እንዲሁም ለግማሹ የምናሴ ነገዶች ዮርዳኖስን ሳይሻገሩ
ሙሴ ርስት እንዳካፈላቸው ተነግሯል። ምናልባት ለእነዚህ ርስትን ላካፈላቸው ነገዶች መና መውረድ ቆሞ ሊሆን ይችላል። ለእነዚያ ነገዶች ከቆመ ለሌሎችም ሁሉ ድርሻቸውን ማለት ርስታቸውን ሲያገኙ እንደሚቆም ስላመነ የሚቆምበትን ጊዜ አውቆ ተናገረ። 40 በኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ በሰማይ ካለው በታችም በምድር ካለው ከምድር በታች በውሃ ካለው ነገር ማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ ካለ በኋላ በምዕራፍ 25 ቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ሥራ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ የሚለው ተቃራኒ ምስል ይሆናል። የመጀመሪያው ትእዛዝ እግዚአብሔርን ትቶ ምስሎችን ማምለክ ማለት ነው። ሁለተኛው ትእዛዝ ግን የታቦት አጠባበቁን ሥነ ሥርዓት ለማሳየት እንጂ በተለየ ለዚያ ለምስሉ እንዲሰገድለት ወይም እንዲመለክ ለማለት አይደለም። ስለዚህ በመጀመሪያው ጥቅስ ላይ የተነገረው አባባል ማለት የተሰጠው ትእዛዝ የሚያመለክተው ምስል እንዳይሰሩ በፍጹም ተከልክለዋል ማለት ሳይሆን የተከለከሉት ግን ምስሉን የሚሰሩት ሊሰግዱለትና ሊያመልኩት የሆነ እንደሆነ ብቻ ነው። 41 በኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠላኝ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ነኝ በሚለውና በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 4 ላይ እነሆ ነፍሳት ሁሉ የኔ ናቸው፣ የአባት ነፍስ የኔ እንደሆነች ደግሞ የልጅ ነፍስ የኔ ናት፣ ኃጢአት የምትሠራ ነፍስ እርሷ ትሞታለች በሚለው መካከል ልዩነት ያለ ይመስል ይሆናል። አብዛኛውን ጊዜ አባቶች መልካምም ሆነ ክፉ ጠባያቸውን ለልጆቻቸው ያስተላልፋሉ። አንዱ በመማሩና ሌላው ግን ባለመማሩ ወይም ደግሞ የመኖሪያ፣ የአካባቢ፣ የጓደኞችና የህብረተሰብ እንዲሁም የባህል ተጽዕኖ ካልለወጠው በቀር ልጅ የአባቱን ጠባይ መከተል የተለመደ ነው። ይህ እስከሆነ ድረስ ደግሞ ማለት የአባቱን በደለኛነት እስከተከተለ ድረስ እግዚአብሔር አባቱን እንደቀጣ ልጁንም መቅጣቱ የሚያስገርም አይደለም። በትንቢተ ሕዝቅኤል ሁሉም በኃጢአቱ ብቻ ይፈረድበታል የተባለው አባቱ ኃጢአተኛ ሆኖ ልጁ ግን የጽድቅ መንገድ የሚከተል ቢሆን ወይም አባቱ የጽድቅን መንገድ የሚከተል ሆኖ ልጁ ግን የኃጢአትን መንገድ የሚከተል ቢሆን በዚህ ጊዜ ነው እግዚአብሔር ለሁሉም እንደየሥራው ዋጋውን የሚሰጠው። ሁለተኛው ትርጓሜ ደግሞ በኦሪት ዘጸአት የተነገረው በዚህ ዓለም እግዚአብሔር ክብሩን የሚገልጽበት የዚህ ዓለም ቅጣት ሲሆን በትንቢተ ሕዝቅኤል የተነገረው ግን በሚመጣው ዓለም ስላለው ዘላለማዊ ፍርድ ነው። ለምሳሌ እግዚአብሔር ልጆች እግዚአብሔርን ቅር ባሰኙ ጊዜ በጦርነት መሸነፍ፣ መማረክና መሰደድ ሲያጋጥማቸው ምንም ያልበደሉት ልጆቻቸውም አብረው ከእነርሱ ጋር ተሰደዱ፣ ተማረኩ፣ ተቸገሩ እንጂ በወላጆቻቸው ላይ የመጣው ቅጣት እነርሱም አልቀረላቸው። ይሁን እንጂ በዚህም ዓለም ላይ ቢሆን እግዚአብሔር ቅን ታዛዦቹን ሳያስታውሳቸው የማይቀር መሆኑን ለመገንዘብ በምርኮኛነት ላይ የነበሩትን የአስቴርን፣ የመርዶክዮስን፣ የነህምያን፣ የዳንኤልን፣ የሦስቱን ወጣቶች የጦቢትንና የቤተሰቡን ታሪክ መመልከቱ ተገቢ ነው። 42 በኦሪት ዘጸአት ምዕራፍ 21 ቁጥር 2 ላይ ዕብራዊ ባሪያ ብትገዛ 6 ዓመት ያገልግልህ፣ በሰባተኛው ዓመት ያለምንም ዕዳ ነፃ እንዲወጣ አድርገው። በቁጥር 20 እስከ 21 ላይ አንድ ሰው ወንድም ሆነ ሴት ባሪያውን በብትር ቢመታው ወዲያው ቢሞትበት መቀጣት ይገባዋል። ነገር ግን አገልጋዩ በአንድ ቀን ወይም በሁለት ቀን ውስጥ ባይሞት አሳዳሪ ጌታው በሞት አይቀጣም። ባሪያውን ማጣቱ ራሱ ቅጣት ነው። በቁጥር 26 እስከ 27 ደግሞ አንድ ሰው የወንድ ወይም የሴት ባሪያውን ዓይን መጥቶ ያጠፋ ስለ ዓይኑ ካሳ ባሪያውን ነፃ ይልቀቅ። በዚሁም አይነት አንድ ጥርሱን እንኳ ቢሰብር ስለ ጥርሱ ካሳ ባሪያውን ነፃ ይልቀቀው ተብሏል። እነዚህ ከላይ የተነበቡት ጥቅሶች የሚያመለክቱት ባርነት ሕጋዊ መሆኑን ነው። እንዴት እግዚአብሔር ትክክለኛ ዳኛ ሲሆን አንድ ሰው ባሪያ አሳዳሪ፣ ሌላው ሰው ደግሞ ባሪያ እንዲሆን ፈቃዱ ሆነ ተብሎ ይጠየቅ ይሆናል። ሰዎች ወደ ባርነት የሚገቡት በተለያየ መንገድ መሆኑን ከቅዱሳት መጻሕፍት እንረዳለን። አንደኛ፣ በባርነት በመወለድ።
በባሪያ ነፃ መውጣት ዘመን ጌታው ሚስት የምትሆነው ሴት ሰጥቶት ወንዶችና ሴቶች ልጆችን ወልዳለት ከሆነ ሴትየዋ ከነ ልጆቿ የጌታው ትሁን። ዘጸአት ምዕራፍ 21 ቁጥር 4። ሁለተኛው ሰው በራሱ ፈቃድ ባሪያ መሆን ሲፈልግ። ባሪያው ግን ጌታዬን ሚስቴንና ልጆቼን እወዳለሁ አርነት አልወጣም ብሎ ቢናገር ጌታው ወደ ፈራጆች ይውሰደው፣ ወደ ደጁም ወደ መቃኑ አቅርቦ ጆሮውን በወስፌ ይብሳው፣ ለዘላለምም ባሪያው ይሁን። ዘጸአት ምዕራፍ 21 ቁጥር 5 እስከ 6። ሶስተኛ በሌብነት። ሰው በሬ ወይም በግ ቢሰርቅ ቢያርደው ወይም ቢሸጠው በበሬው ፋንታ 5 በሬዎች በበጉም ፋንታ 4 በጎች ይክፈል። ሌባው ቤት ስንስ ቢገኝ እርሱም እስኪሞት ቢመታ በመታው ሰው ላይ የደም ዕዳ አይሆንበትም። ሌባው የሚከፍለው ቢያጣ ስለ ሰረቀው ይሸጥ። ዘጸአት ምዕራፍ 22 ቁጥር 1 እስከ 3። አራተኛ በገንዘብ በመግዛት። ወንድ ባሪያና ሴት ባሪያ መግዛት ብትፈልግ ግን በዙሪያችሁ ካሉት ከእነሱ ከአሕዛብ ወንድና ሴት ባሪያዎችን ግዛ። ዘሌዋውያን ምዕራፍ 25 ቁጥር 44። አንተም ወንድምህን ዕብራዊውን ወይም ዕብራዊቱን ብትገዛ 6 ዓመት ያገልግሉህ፣ በሰባተኛውም ዓመት ካንተ ዘንድ አርነት አውጣው ወይም አውጣት። ዘዳግም ምዕራፍ 15 ቁጥር 12። እንግዲህ በዚህ መልኩ በመጽሐፍ ቅዱስ ውስጥ የተነገረው የባርነት ሁኔታ ምክንያቶች አሉት እንጂ ዝም ተብሎ አንዱ ሰው በሌላ ሰው ላይ ወይም አንድ ወገን በሌላ ወገን ላይ የሚያደርገው ግፈኛ ጭቆና አይደለም። ይህም ባለመሆኑ ነው በኦሪት ዘጸአት ምዕራፍ 21 ቁጥር 16 ላይ ሊሸጠው ወይም ባሪያ አድርጎ ሊገዛው አስቦ ሰውን አፍኖ የሚወስድ ሁሉ በሞት ይቀጣ የተባለው። በመጽሐፍ ቅዱስ ውስጥ ስለ ባርነት የተገለጠው ሁናቴ በአሰሪና በሰራተኛ መካከል ያለውን የዘመናችንን የአሰሪና የሰራተኛ ውል ይመስላል እንጂ አንዱ ወገን ሌላውን ወገን በግዴታ የሚጨቁንበት አሰራር አይደለም። ለአንድ አሳዳሪ በባሪያነት ያደረው ሰው መብት እንደ ማንኛውም ሰው መብት የሚከበርለት መሆኑን ሲያመለክት በኦሪት ዘጸአት ምዕራፍ 21 ቁጥር 20 ላይ እንደተገለጠው ሰውም ወንድ ባሪያውን ወይም ሴት ባሪያውን በበትር ቢመታ ቢሞትም ፈጽሞ ይቀጣ ይላል። እንዲያውም አንድ የባሪያ አሳዳሪ ባሪያውን መትቶ ዓይኑን ወይም ጥርሱን የጎዳው እንደሆነ በካሳ መልክ ባሪያውን ከጊዜው በፊት ነፃ እንዲያወጣው ታዝዟል። ጌታው የመታው ባሪያ በአንድና በሁለት ቀኖች ውስጥ ሳይሞት ቀርቶ ከዚያ በኋላ ቢሞት ጌታው አይገደልም መባሉ ጌታው ባሪያውን የመግደል እቅድ ያልነበረው መሆኑን ስለሚያመለክት ነው። የኦሪት ሕግ ከመደንገጉ በፊት የነበረው ሁናቴ አንድ በባሪያነት ያደረ ሰው ሰብአዊ መብቱ ሁሉ ተገፎ እንደ ዕቃ ከመቆጠር ምንም አይቀረውም ነበር። የግብፅ ሕዝብ በእስራኤል ሕዝብ ላይ የፈጸመው የግፍ ጭቆና በዚያን ጊዜ በባሪያ ላይ ይደረግ የነበረው የጭቆና አገዛዝ ምሳሌ ነው። አሁን በመጽሐፍ ቅዱስ ውስጥ የተነገረው የባሪያና የአሳዳሪው ሕግ የሚያመለክተው ግን የባሪያን መብት ለማስከበር የታወጀ ሕግ ነው እንጂ ባሪያን ከሰብአዊ ፍጡር ለማሳነስ የተደነገገ አይደለም። ማንንም ሰው አፍኖ በመውሰድ ባሪያ ለማድረግ መሞከርና ባሪያውን በመምታት መግደል የሞት ቅጣት የሚያስቀጡ መሆናቸው በእግዚአብሔር ዘንድ በባሪያና በባሪያ አሳዳሪ መካከል ልዩነት የሌለ መሆኑን ያመለክታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንደገለጠው እርሱ የመጣው ሕግን ለመፈጸም እንጂ ለመሻር አይደለም ብሏል። በዚህም መሠረት ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በላከው መልእክቱ ምዕራፍ 3 ቁጥር 28 ላይ አይሁዳዊ ወይም ግሪክ፣ ባሪያ ወይም ጌታ፣ ወንድ ወይም ሴት ሳይባል በክርስቶስ ኢየሱስ ሁሉም አንድ ነው ብሏል። ስለዚህ የባሪያና የጌታ ግንኙነት በዘመናችን ያለውን የሰራተኛና የአሰሪ ግንኙነትን ስለሚመስል በአስተሳሰባችን ውስጥ ያለው የጨቋኝና የተጨቋኝ ግንኙነት አይነት አለመሆኑን መገንዘብ አለብን። አስተሳሰባችንንም በዚያው መጠን መለወጥ ይኖርብናል። እግዚአብሔርም በኦሪቱ የባሪያና የባሪያ አሳዳሪን ሕግ ከደነገገ በኋላ በሐዲስ ኪዳን ደግሞ በባሪያና በጌታ መካከል ልዩነት የሌለ መሆኑን በሐዋርያው በቅዱስ ጳውሎስ አማካይነት በመግለጹ ፈጽሞታል።
ወይም ፍጹም አድርጎታል። 43 በኦሪት ዘጸአት ምዕራፍ 33 ቁጥር 17 እግዚአብሔር ሙሴን በፊቴ ሞገስ ስላገኘህና በስምህም ስላወቅሁህ ይህን ያልኸውን ነገር አደርጋለሁ አለው። በሌላ ጊዜ ግን እግዚአብሔር በመሪባ ውሃ ጉዳይ በሙሴና በአሮን ላይ ተቆጥቶ ወደ ተስፋ ምድር እንደማይገቡ ከፈረደባቸው በኋላ ሙሴ ይቅርታ እንዲደረግለትና ወደ ተስፋ ምድር ለመግባት እንዲችል ቢለምን አልተፈቀደለትም። ታዲያ በአንድ በኩል ሙሴ ከእግዚአብሔር ዘንድ ሞገስን ያገኘና ልመናው የሚፈጸምለት መሆኑ በመጀመሪያው ጥቅስ የተገለጠ ከመሆኑም በላይ የእግዚአብሔርን ጸሎት ተቀባይነት ቅዱሳት መጻሕፍት ያረጋገጡ እንደመሆናቸው እንዴት የሙሴ ልመና ተቀባይነትን ሳያገኝ ቀረ ተብሎ ይጠየቅ ይሆናል። እግዚአብሔር ለክብሩ ቀናተኛ አምላክ መሆኑ በቅዱስ መጽሐፍ ተመላልሶ ተገልጧል። ትእዛዛቱ በትክክል አለመፈጸማቸውም እግዚአብሔርን ያስቆጣዋል። ትእዛዙን የማይፈጽሙትን ሰዎች ያለ ምሕረት የሚቀጣቸው ለመሆኑ በንጉሥ ሳውልና ወደ ኢዮርባም በተላከው የእግዚአብሔር ሰው ምሳሌነት ለመረዳት ይቻላል። አንደኛ ሳሙኤል ምዕራፍ 15 ከቁጥር 2 እስከ 23፣ አንደኛ ነገሥት 11 እስከ 13። እግዚአብሔር የሙሴን ጸሎት አልተቀበለም የሚለው አባባል ግን ትክክል አይደለም። ሙሴ ራሱ በሚፈልገው አይነት አይደለም እንጂ ጸሎቱ ተሰሚነትን አግኝቷል። ሙሴ የለመነው ዮርዳኖስን ተሻግሮ እግዚአብሔር የሚሰጠውን የተስፋ ምድር ለማየት ነበር። እግዚአብሔር ግን የርሩህ አባት ቁጣ በመቆጣት ዳግመኛ ያንን ልመና እንዳያቀርብ በቃህ አለው። ነገር ግን በፈስጋ ተራራ ላይ ሆኖ መላዋን የተስፋ ምድር እንዲያይ ፈቀደለት። ምድሪቱን ለእስራኤል ነገዶች በማከፋፈል ረገድ ደግሞ ዮርዳኖስን ከመሻገራቸው በፊት የሁለት ተኩል ነገዶችን ድርሻ አከፋፍሏል። ዘኍልቍ ምዕራፍ 32 ቁጥር 33። ከአንድ ሺህ ዘመን በኋላ ደግሞ ዮርዳኖስን ተሻግሮ በታቦር ተራራ ላይ ከጌታችን ጋር ታይቷል። በዚህም መሠረት ሰማያዊውን ዕድል መጎናጸፉ ግልጽ ሆኗል። ስለዚህ እነዚህ ሁሉ ዝርዝር ሁናቴዎች የሙሴ ጸሎት ተቀባይነትን እንዳገኘ የሚያመለክቱ ናቸው። ዮርዳኖስን እንዳይሻገር መከልከሉ ግን እንደ ሙሴ ያሉ በእግዚአብሔር ከተሰየሙ መሪዎች ያ በደል የማይጠበቅ መሆኑን ለማመልከት ነው።